ይስጥልኝ ወደ ሰው ተከታታዮች። አሁን የደረሰን ሰበር መረጃ አለ ከጠቅላይ ሚኒስትር ዶክተር አብይ አህመድ ነው። እንደሚከተለው አቀርባለሁ። የተከበራችሁ የሀገራችን ህዝቦች፣ በትግራይ ክልል የጀመርነው ህግን የማስከበር ምርጫ ሁለተኛ ምዕራፍ ተጠናቋል። አሁን በመጨረሻውና በሶስተኛው ወሳኝ ምዕራፍ ላይ እንገኛለን። እየወሰድን ያለነው ህግን የማስከበር ምርጫ ሶስት ምዕራፎች እንዳሉት ቀደም ብለን የገለጽን ሲሆን የመጀመሪያው ምዕራፍ በገዛ ወገኑ የተጠቃውን የመከላከያ ሰራዊታችንን አሰባስበንና አጠናክረን ተቋርጦ የነበረውን የእዝ ሰንሰለቱን ወደ ቦታው መልሰን ግዳጁን እንዲወጣ ማስቻል ነበር። በዚህ መሰረት ሰራዊቱ በከፍተኛ ለህ ቁጭትና ወኔ ከገጠመው አደጋ በፍጥነት አገግሞ የህዝቡን ከፍተኛ ድጋፍ በልቡ ይዞ የሀገር ክደት የፈጸመውን የህወሓት ቡድን ለህግ ለማቅረብ በተለያዩ አቅጣጫዎች ተንቀሳቅሷል። የእርምጃው ሁለተኛ ምዕራፍና ዋና ዓላማ የህወሓትን ጁንታ ከየአካባቢው እያስለቀቀ አቅሙንም ከጥቅም ውጭ እያደረገ ህዝቡን ከዚህ የክህደት ቡድን ይዞታ ነፃ በማድረግ የመሸገበትን የመቀሌን ከተማ መክበብ ነበር። ከመቀሌ ውጭ ያለውን ህወሓት የያዘውን ቦታ ነፃ በማውጣት የተዘረፉ ትጥቆችንና ካምፖችን መልሶ በመያዝ የክህደት ቡድኑ የዘረፋቸውን ስትራቴጂያዊ የሆኑ መሳሪያዎችን ለውድመት ሳያውላቸው በፊት ከጥቅም ውጭ ማድረግ፣ በግዳጅ የያዛቸውን የሰራዊታችንን አባላት ማትረፍ፣ የተሰዉትን መቅበር እና አደጋ የሚደርስባቸውን ዜጎች መታደግ የሁለተኛው ምዕራፍ እርምጃ ዝርዝር ዓላማዎች ነበሩ። በዚህ መሰረት በዳንሻ፣ በሁመራ፣ በሽሬ፣ በሸራሮ፣ በአክሱም፣ በአድዋ፣ በአድግራት፣ በአላማጣ፣ በጨርጨር፣ በመሆኒ፣ በኮረም እና በሌሎችም ቦታዎች በተወሰደ እርምጃ ሰራዊታችን ህዝብ እየታደገ ድል እያደረገ ተጉዟል። ህዝብ ለመታደግ በነበረው ዓላማ በተቻለ መጠን ህግ የማስከበር እርምጃው በከተሞች አካባቢ ጥፋት እንዳያስከትሉና ሰላማዊ ዜጎች ኢላማ እንዳይሆኑ ታሪካዊ ቅርሶች፣ የሃይማኖት ቦታዎች፣ የህዝብ መገልገያዎች፣ መሰረተ ልማቶች፣ የተፈጥሮ ሀብቶች የመሳሰሉት ላይም ምንም አይነት ጉዳት እንዳይደርስባቸው ከፍተኛ ጥንቃቄ ተደርጓል። ምንም እንኳን የክደት ቡድኑ የጥፋቱ ደረጃ ሰፊ እንዲሆን ይፈልግም በህግ ማስከበር እርምጃችን ወቅት የአየር ኃይል አውሮፕላኖቻችን ለህዝቡ በነበራቸው ከፍተኛ ጥንቃቄ ወደ ኢላማዎቻቸው የቀረበ አንድም ሰው እንኳን ካጋጠማቸው የታጠቁትን ትጥቅ ይዘው እስከ መመለስ ደርሰዋል። በዚህም ምንም አይነት ኃላፊነት የማይሰማው ቡድን በሃይማኖት ተቋማትና በቅርሶች አካባቢ ተኩስ እንዲኖር የነበረውን ፍላጎት በሰራዊቱ ተልኮን በጥበብ የማከናወን ችሎታ አማካኝነት የቡድኑ ፍላጎት ሊመክን ችሏል። ነፃ በወጡ አካባቢዎች በሀገር ሽማግሌዎች አማካኝነት ህዝቡን መልሶ እንዲደራጅ፣ በመከላከያ ሰራዊቱ አማካኝነት የተጎዱ ወገኖቻችን እንዲደገፉ፣ ህዝቡ የተፈጸመውን ነገር በትክክል እንዲረዳና ራሱን የሂደቱ አካል ለማድረግ ተችሏል። የተበላሹና የተበጣጠሱ ማህበራዊ ተቋማትን፣ የመገናኛና የትራንስፖርት መሰረተ ልማቶችን በመጠገን ህዝቡ የሰላም አየር መተንፈስ ጀምሯል። ሁለተኛው የእርምጃው ምዕራፍ ህዝቡን የታደገው የጁንታው አከርካሪ ሰብሮ አቅሙን ወደ መቀሌ ማጥበብ ተችሏል። አሁን የቀረው ጉልበት መቀሌ ላይ ያደራጀው ምሽግና አልፎ አልፎ የሚሰማው ከንቱ ፉከራ ነው። በዚህ ህግን የማስከበር እርምጃ ወቅት ህዝባችን ከመከላከያ ሰራዊት ጎን መሆኑን በግልጽ አሳይቷል። ህወሓት ስለ መከላከያ ሰራዊት የነዛው ፕሮፓጋንዳም ስህተት መሆኑን የትግራይ ህዝብ በአይኑ ለማየት ችሏል። የሰራዊቱን ደግነትና ከጥፋት ለመታደግ የከፈለውን መስዋዕትነት ህዝቡ ራሱ መመስከር ጀምሯል። በየአካባቢው ከዕለት ጉርሱ እየቀነሰ ለሰራዊቱ በማብላት የክህደት ቡድኑ የሚሄድባቸውን መንገዶች በመጠቆም የተደበቁ መሳሪያዎችንና ልዩ ልዩ ቁሳቁሶችን በማጋለጥ ከሰራዊቱ ጎን ሆኖ የሚያስደንቅ ተጋድሎ ፈጽሟል። በዚህም የትግራይ ህዝብ ቀድሞም በህወሓት የጥፋት መንገድ ምን ያህል እንደተንገሸገሸ በግልጽ አሳይቷል። ሰራዊቱ ሽሬ በገባበት ጊዜ ህዝቡ በነቂስ ወጥቶ በሆታ ከመቀበሉም በላይ ጁንታው ያስታጠቀውን ከ200 በላይ መሳሪያ ሰብስቦ ለመከላከያ ሰራዊት አስረክቧል። ሰራዊታችን አክሱም በደረሰ ጊዜም ህዝቡ ራሱ በክደት ቡድኑ ቁጥጥር ስር የዋሉ የሰራዊቱ አባላትን ነፃ አድርጎ የቆሰሉትን አክሞ ተንከባክቦ በክብር ለመከላከያ ሰራዊቱ አስረክቧል። የአክሱም ህዝብ የመከላከያ ሰራዊቱ ከእርሱ ጋር እንዲሆን ከመጠየቁም በላይ አብሮ ተሰልፎ የህግ ማስከበሩ ዳር እንዲደርስ ቁርጠኝነቱን አሳይቷል።
በተመሳሳይ ሰራዊታችን አዲግራት ሲገባ ህዝቡ ራሱ የተደብቁትን የልዩ ኃይልና የሚሊሻ አባላት እየያዘ ለመከላከያ አስረክቧል። በተቃራኒው የቆመው የከደት ቡድን ስንትና ስንት ያገራብትና ጉልበት የፈሰሰባቸው መሰረተ ልማቶች እየፈረሰ ትምርት ቤቶችንና የጤና ተቋማትን ከጥቅም ውጪ እያደረገ መንገዶችንና ድልድዮችን እየደረማመሰ ሸሽቷል። የታሪካዊቷ አክሱም የአውሮፕላን ማረፊያ ላይ ጭምር ውድመት በማድረስ የቀጣይ አመታት የቱሪዝም እንቅስቃሴያችንን ከፍተኛ ጠባሳ ጥሎ አልፏል። የክልሉ ነዋሪ የዕለት ዕለት እንቅስቃሴ የሚደረግባቸው መንገዶች በዶዘር ማፍራረሱ ሳይበቃው የመቀሌ ከተማን ልክ እንደ ጦርነት አውድማ ለማድረግ በመዛት ቅንጣት ተህል ኃላፊነት የማይሰሙ መሆኑን በግልጽ አሳይቷል። ውድ ኢትዮጵያውያን አሁን ህግ ማስከበር ምጃው ወደ ሶስተኛውና ወሳኝ ምዕራፍ ተሸጋግሯል። ሶስተኛው ምዕራፍ በመቀሌ የሚካሄደውና የከደት ቡድኑ ለህግ ለማቅረብ የሚደረግ የመጨረሻው ምርጫ ነው። እዚያ ነው ህል ከፍተኛ ጥበብ ጥንቃቄና ትግስት የሚፈልግ እንደሆነ ግልጽ ነው። ይህ የከደት ቡድን ለምንም ነገር ደንታ እንደሌለው ለህዝቡ ለታሪኩ ለባህሉ ለቅርሱና ለእምነቱ ቅንጣት ርህራይ እንደሌለው በግልጽ አሳይቷል። ሁሉም ነገር ጠፍቶ እርሱ ብቻ ቢተርፍና ከህግ ቢያመልጥ ደስተኛ ነው። በዚህም የተነሳ በመቀሌ ከተማ ውስጥ የሃይማኖት ተቋማትን፣ ሆቴሎችን፣ የመንግስት ተቋማትን፣ የህዝብ መኖሪያ መንደሮችን፣ ትምህርት ቤቶችን፣ ቅርሳ ቅርሶችንና መካነ መቃብሮችን ሳይቀር እንደምሽግ ተጠቅሞባቸዋል። መጥፋቱ ላይቀር ብዙዎችን ይዞ ለመጥፋት ተዘጋጅቷል። ልክ በአንዳንድ ሀገራት እንደሚታዩት የሽብር ቡድኖች ለህዝብና ለሀገር ምንም ደንታ የሌላቸው አሸባሪዎች እንደሚያደርጉት ሁሉ ይህ የጥፋት ቡድን በመቀሌ እንደ ህዝብ መኖሪያነት ሳይሆን እንደ ጦር አውድማነት ቆጥሯታል። በዚህ ቡድን ምክንያት እንዲሞቱ የተገደዱት ነዋሪዎች ዜጎቻችን እንደመሆናቸው መጠን እና የሚወድመውንም ከተማ ነገ መልሶ ለመገንባት ዞሮ ዞሮ የኛ ኃላፊነት እንደመሆኑ መጠን በመቀሌ የሚኖርን የህግ ማስከበር ምጃ ጉዳትን እጅግ በመቀነስ መልኩ መከናወን እንዳለበት እናምናለን። ስለዚህ የመቀሌ ከተማን ከከፋ ጉዳት ታድገን ዘመቻውን በድል እናከናውንበት መንገድ እንደምንከተል ለመግለጽ እወዳለሁ። መንግስት ይህንን የሚያደርገው በዚህ የክደት ቡድን የተነሳ ህዝብና ሀገር እንዳይጎዳ ከመፈለግ ነው። በመሆኑም አንደኛ የመቀሌ ከተማ ነዋሪዎች በጀመርነው ህግን የማስከበር ምጃ ቁልፍ ተዋናዮች እንድትሆኑ ከሰራዊታችን ጎን በመቆም ይህንን የክደት ቡድን አባላት ለፍርድ በማቅረብ ወሳኝ ሚናችሁን እንድትጫወቱ ጥሪ እናቀርባለን። ለጥቂት ስግብግብ ጉንታዎች ሲባል አንድም ሰው መሞት እንዲሞትም ንብረትም መውደም የለበትም። ለዚህም የእናንተ ትብብር አይተኪ ሚና የሚጫወትና ብዙ ጉዳቶችን እንደሚያቀል እውን ነው። ሁለተኛ የክደት ቡድኑን አላማ በማስፈጸም ላይ ያላችሁ የትግራይ ልዩ ኃይልና ሚሊሻ አባላት አሁንም ቢሆን እጃችሁን በሰላም ለመስጠት ጊዜው አረፈደም። ህግ የማስከበር ምጃው የመጨረሻው ምዕራፍ ላይ መሆናችንን ትረታችሁ የማያዳግመውን እድል እንድትጠቀሙበት ከአሁኑ ሰዓት ጀምሮ ባለው በ72 ሰዓታት ውስጥ እጃችሁን በሰላም ለመንግስት እንድትሰጡ የመጨረሻ ጥሪያችንን እናቀርባለን። ሶስተኛ የጁንቶ አባላት የጥፋት ጉዟችሁ ጀምበሯ እየጠለቀች መሆኑን አምናችሁ ከማትወጡበት ቅርቃር ውስጥ መግባታችሁን ተገንዝባችሁ በቀጣይ 72 ሰዓታት ውስጥ እጃችሁን በሰላም እንድትሰጡ እንጠይቃችኋለን። የመጨረሻውን እድል ተጠቀሙበት። ተጨማሪ የህዝብ ልቂት ከመፍጠርና ከተማ ከማውደም ተቆጥባችሁ ከታሪክ ውግዘት እንድትድኑ ጥሪ እናቀርባለን። በመጨረሻም መላው የኢትዮጵያ ህዝብ እንዲረዳው የምንፈልገው ነገር ቢኖር ሶስተኛው ምዕራፍ የህግ ማስከበር ምጃ ከማከናወን ጎን ለጎን በጥፋት ቡድኑ ምክንያት ቀያቸውን ጥለው ወደ ተለያዩ አካባቢዎች የሸሹ ወገኖቻችንን ለመመለስ፣ የተፈናቀሉትን መልሶ ለማቋቋም፣ መሰረተ ልማቶችን ለመጠገን፣ ነጻ የወጡ አካባቢዎች ላይ የሚኖሩ ዜጎች ወደ መደበኛ ህይወት እንቅስቃሴያቸው እንዲመለሱ ለማድረግ በሁሉም ረገድ ዝግጅት አድርገናል። ወደ ትግበራ ስንገባ ከእጃችን እንዳያጥር እና አይናችንን ወደ ሌሎች እንዳናመትር ሁሉም ኢትዮጵያዊ የበኩሉን ድጋፍ ለማድረግ እንዲነሳ ጥሪ እናቀርባለን። እኛ ኢትዮጵያውያን የቆየና የዳበረ እርስ በርስ የመረዳዳት ባህል ስላለን የማንንም የውጭ እጅ ሳንጠብቅ ወገኖቻችንን እኛው ልናቋቁማቸው ይገባል።
ለዚህም በመንግስትና በተለያዩ የማህበረሰብ ከሳካሾች አማካኝነት የተጀመረውን ቅስቀሳ እንድትከላከሉ ስል ጥሪ አቀርባለሁ። ኢትዮጵያ በልጆቹ አጥረት ታፍራናት ገብራ በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያና ህዝቦቿን ይባርክ። ህዳር 13 ቀን 2013 ዓ.ም ዶክተር አብይ አህመድ አሊ